በሰውነታችን ውስጥ የሚገኙት 206 አጥንቶች የሚመደቡት በስርዓተ አጥንት ውስጥ የሚገኙበትን ቦታ ወይንም የሚመሰርቱትን መዋቅር ተከትሎ ነው። የሚመደቡትም ወደ ሁለት ቦታ ሲሆን አንደኛው ምድብ axial skeleton የሚመሰርቱ አጥንቶች ሲሆን ሁለተኛው ምድብ ደግሞ appendicular skeletonችን የሚመሰርቱ አጥንቶች ናቸው። የaxial skeleton የሚያካትተው የራስ ቅላችን ወይንም skull የጎድን አጥንታችን እና የአከርካሪ አጥንታችን ነው። እነዚህ የአጥንት ክፍሎች ዋና የሰውነታችንን ዘንግ የሚሰጥ ሲሆን አክሲያል ማለት ከአክሲስ ከሚለው ቃል የመነጨ ሲሆን አክሲስ ዘንግ ማለት ነው እና እነዚህ ሶስቱ የአጥንት ክፍሎቻችን ለኛ ለሰውነታችን ዋናው ዘንጋችን ነው። የራስ ቅላችን ወይንም ስከል ከጠንካራ አጥንት የተሰራ ሲሆን በውስጡም ሁለት አይነት አጥንቶች አሉት። አንደኛው አጥንት ክፍል ክሬኒያል ቦንዝ ሲባል ዋናው አንጎሉን የሚያቀፈው ወይም አንጎላችን የሚያቀፈው የራስ ቅል ምድብ ሲሆን ሌላው ደግሞ ፌሻል ቦንዝ የሚባሉ የፊታችን ቅርጽ የሚሰጡት አጥንቶች ማለት ነው እና ከነዚህ ከሁለት አጥንት ክፍሎች የተሰራ ይሆናል የራስ ቅል። የጎድን አጥንታችን ደግሞ ከሁለት ከተለያዩ አጥንት ክፍሎች የተመሰረተ ሲሆን አንደኛው ስተርነም ይባላል። ይሄ መሃል ላይ ደረታችን ጋር የሚገኘው ሲሆን ስተርነም ጠፍጣፋ ነው። እናም ከሌላው ከጎድን አጥንት ጋር በካርትሌጅ ነው የተገናኘው። እዚህ ስዕል ላይ ነጣ ብሎ የሚታየው ቦታ ስተርነም ወይም ነጣ ብሎ የሚታየው አጥንት ስተርነም ይባላል። የጎድን አጥንቶቹ ደግሞ ሪብዝ ተብለው የሚጠሩት ማለት ነው። ከ12 አጥንቶች የተሰራ ሲሆን የተወሰነ ጥፋት ያለው ነው እና ቀጭንና ጠፍጣፋ ከሆነ አጥንት ነው የተሰራው። ዋናውም ስራው ከዚህ በፊት እንደተናገርኩት በውስጣችን በላይኛው የሰውነታችን ክፍል ለሚገኙት የተለያዩ አካል ክፍሎችን ለመጠበቅ ነው። የቨርቲብራል ኮለም ወይንም የአከርካሪ አጥንታችን በተለምዶም የጀርባ አጥንትም ይባላል ወይንም ባክቦን ከራስ ቅላችን አንስቶ እስከ ጭናችን መጀመሪያ ወይም ፔልቪሳችን ድረስ ይደርሳል። የአከርካሪ አጥንታችን ዋንኛው ተግባሮች አንደኛው ያው ሰውነታችንን መደገፍ ሲሆን ሁለተኛው ደግሞ ከተለያዩ ከሰውነት ክፍል ወይንም የተለያዩ የአጥንት ክፍሎችን ማገናኘት ነው። ያው እንደምታዩት እዚህ እግር የእግር አጥንቶቹም የእጅ አጥንቶቹም ሁሉ ከአከርካሪ አጥንት ጋር የተገናኘው። በሶስተኛ ደረጃ ደግሞ ውስጡ ባዶ ቦታ ያለው ሲሆን ያም ያ ቦታም የተሞላው ከአንጎላችን ተነስተው ወደ መላ ሰውነታችን የሚሰራጩ በብዛት የሚገኙ የነርቭ የአውታረ መረብ ሲሆን ይሄም ስሙ ስፓይናል ኮርድ ነው እና ስፓይናል ኮርዳችን በአከርካሪ አጥንታችን ውስጥ ይገኛል። በአፔንዲኩላር ስኬሌተን ውስጥ የሚካተቱት አጥንቶች ደግሞ የትከሻ አጥንቶች፣ የጭን አጥንቶች እናም የእጅና የእግር አጥንቶች ናቸው። እንደምታዩት እነዚህ አጥንቶች የአፔንዲኩላር ስኬሌተን አጥንቶች ማለት ነው ከአክሲያል አጥንት ጋር የተገናኙ ናቸው። የትከሻ አጥንቶች ከሁለት አጥንት አይነቶች የተመሰረተ ሲሆን እነዚህም ክላቪካል ወይንም ኮላር ቦን አንደኛው ነው። ክላቪካል ከፊት ካለው ስተርነም የጎድን አጥንት ውስጥ የሚገኘው ስተርነም ጋር
የሚገናኝ ሲሆን ከኋላው ደግሞ የትከሻው አጥንት ቶች ከኋላው ደግሞ ያለው ጠፍጣፋው እዚህ የምታዩት ጠፍጣፋ ስካፒላ ይባላል እና ከጀርባ በኩል የሚገኘው እሱ ነው ማለት ነው። የእጅ ወይንም የፎርሊም አጥንቶቻችን ስንመለከት ከብዙ አጥንቶች የተመሰረተ ነው። የመጀመሪያው አጥንት ከትከሻ እስከ ክርናችን ድረስ ያለው ረጅሙ አጥንት ሲሆን ሂውመረስ ይባላል። ከክርናችን አንስቶ ደግሞ እስከ አንጓችን ድረስ ከክርን እስከ አንጓችን ሁለት አጥንቶች ነው ያሉት። በውጪ በኩል ያለው አጥንት ሬዲየስ ሲባል በውስጥ በኩል ያለው አጥንት ደግሞ ኡና ይባላል። ወደ እጃችን ስንመጣ ደግሞ አንጓችን የሚመሰርቱት አጥንቶች ካርፕልስ ይባላል። ከካርፕልስ በኋላ ደግሞ የሚገኙ የእጃችን አጥንቶች እነዚህ ጋር ያለው ሜታካርፕልስ ይባላል። ከዛ ደግሞ ከሜታካርፕልስ ጋር ተገናኝተው የሚገኙት የጣቶቻችንን የሚመሰርቱት አጥንቶች ደግሞ ፋላንጂስ ይባላሉ። ወደ ጭናችን ስንመጣ ደግሞ ሁለት የጭን አጥንት ሲኖረን የጭን አጥንታችንም ከሁለት አይነት አጥንቶች የተመሰረተ ነው። በጀርባ በኩል የሚገኘው እዚህ ጋር የምታዩት ኮክሳል ቦን ሲባል በፊት ለፊት በኩል የሚገኘው አጥንት ደግሞ ሴክረም ይባላል። እንደምታዩትም የጭን አጥንቶቻችን ከአከርካሪ አጥንት ጋር ይገናኛል። ይሄም ማለት ከአክሲያል ስኬለተን ጋር ይገናኛል። የእግሮቻችን አጥንቶች ወይንም ሃይን ሊምስ ከብዙ አይነት አጥንቶች የተመሰረተ ሲሆን በመጀመሪያ የምናየው ረዥሙን አጥንት ከጭናችን አጥንት ተነስቶ እስከ ጉልበታችን ድረስ የሚደርሰውን አጥንት ሲሆን ይሄም አጥንት ፊመር ይባላል። እናም ከታፋችን ስር ያለው አጥንት ነው። ከፊመር ጋር ተገናኝቶ የምናገኘው የጉልበታችን ቆብ ሲሆን የጉልበታችን ቆብ ፓቴላ ይባላል። ከጉልበታችን እስከ ቁርጭምጭሚታችን ያለው ቦታ ላይ ሁለት አጥንቶች ይገኛሉ። ቀጭኑ አጥንት ፊቡላ ሲባል ወፍራሙ አጥንት ደግሞ ቲቢያ ይባላል። ቁርጭምጭሚታችንና ተረከዛችንን የሚመሰርቱት አጥንቶች ታርሳል ሲባል የመሃል እግራችን የሚመሰርቱት አጥንቶች ደግሞ ሜታታርሳልስ ይባላሉ። ከዛም የእግር ጣቶቻችንን ደግሞ የሚመሰርቱት አጥንቶች ፋላንጂስ ይባላሉ። የስርዓተ አጥንት አመዳደብ አጠቃላይ እይታ ይህንን ይመስላል።